Hello, hi, dinachu. Zare በድጋሚ በሌላ ስራ ወይ በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ የአትክልት ወጥ ነው። አልጫንም ሰራላችሁ። ምን እንደሚያስፈልጉኝ እዚህ ጋር ያሉ ነገሮች አሉ ገልጻለሁ። እዚህ ጋር የአበባ ጎመን አለኝ፣ እዚህ ጋር ደግሞ ካሮት አለኝ፣ እዚህ ሽንኩርት፣ እዚህ ደግሞ ነጭ ሽንኩርት፣ እዚህ ደግሞ እርድ ያስፈልገናል፣ እዚህ ጋር ድንች አለኝ፣ እዚህ ጋር ጥቅል ጎመን አለኝ፣ ውሃ ያስፈልገናል፣ ጨው ያስፈልገናል፣ ዘይት ያስፈልገናል። ወደ አሰራሩ እንሄዳለን። እሺ ይኸውላችሁ መጥበሻ ወይም ድስት ዳላችሁ ከዛ በኋላ ዘይት ጨምራላችሁ ከዛ ምን እናደርጋለን ሽንኩርታችንን ለ2-3 ደቂቃ እንጠብሳለን ማለት ነው ከዛ ቀጣዩን አብረን እናያለን እሺ ይኸውላችሁ ሽንኩርቱ እየተጠበሰ እዚህ ጋር ደርሰናል ማለት ነው ከዛ ምን እንጨምራለን ካሮቱን እንጨምራለን ከዛ ድንቻችንን እንጨምራለን ለ2 ደቂቃ 3 ደቂቃ እንጠብሳለን ከዛ ቀጣዩን አብረን እናያለን ማለት ነው እሺ ያው ድንቻችን ካሮታችን እየተጠበሰ ነው ምን እንጨምራለን ሽንኩርቱን እንጨምራለን ጨውን እንጨምራለን እርድ እንጨምራለን እነዚህ ለ3 ደቂቃ እንጠብሳለን ከዛ ቀጣዩን አብረን እናያለን እሺ ይኸውላችሁ ጣፍሰን እዚህ ጋር ደርሰናል ምን እንጨምራለን ጥቅል ጎመን እንጨምራለን የአበባ ጎመናችን እንጨምራለን እነዚህን እንጠብሳለን አብረን ማለት ነው ለ3-4 ደቂቃ ከዛ ቀጣዩን አብረን እናያለን እሺ ይኸውላችሁ እዚህ ጋር የተጠበሰ እዚህ ጋር ደርሷል ምን እንጨምራለን ውሃ እንጨምራለን ማለት ነው ውሃ እንጨምራለን ከዛ እንደዚህ አድርገን እናዋሃድና እንጠብሳለን ክዳን ያስፈልገናል እሳታችንን ማከለኛ አድርገን 7-8 ደቂቃ እንደዚህ ስቲም አድርገን እናበስለዋለን ከዛ ቀጣዩን አብረን እናያለን እሺ ይኸውላችሁ ዋው እንደዚህ ደርሶ በጣም አሪፍ ሆኖ በስሎ ከለርፉል ሆኖ በጣም ያምራል ምን እናደርጋለን በጠረጴዛ ዙሪያ እንገናኛለን እሺ ይኸውላችሁ እንዴት እንደሚያምር ከለርፉል ሆኖ በጣም አሪፍ ሆኖ ያው እዚህ ጋር ደርሷል ዋው እንዴት አሪፍ እንደሆነ ምን እናደርጋለን ቃሪያ እንጨምራለን ከፈለጋችሁ ቀጠን አድርጋችሁ ከትፋችሁ መጨመር ይችላልላችሁ የዛሬ ቪዲዮ ይሄን ይመስላል ጋዜጣ አጠፋለሁ በጣም ምርጥና አልጫ ቬጅቴብል ይሄን ይመስል ነበር የፈለጋችሁትን ቬጅቴብል መጠቀም ይችላልላችሁ ለዛሬ ይሄ ነበር ሰርታችሁ ተመገቡ ሞክሩት በሌላ ስራ እስከምንገናኝ ለዛሬ ይሄ ነበር ቻው